መጻጉ ነኝ ደዌ በሳት ክንዱ 30 ስንት ዓመት ሰብቆ እያደቀቀኝ ጌታዬ በሰንበት ልትድን ትሻለህ ወይ ብለህ ስትጠይቀኝ ዓለሜ ቁራኛ መኖሬ ተሰፍሮ ባልጋና ትራሴ እኔ በሽተኛ ሰው የለኝም ነበር ብሶተኛ መልሴ። አላንገራገርክም ያስጎነበሰኝን እንጨት ተሸክሜ ከፊትህ እንድጓዝ ከመገሰጽ በቀር ምሕረት ተስቶኝ ባጢአት እንዳልያዝ። ግና መሄዴን ነው እንጂ መሮጤን ነው እንጂ መግዛቴን ነው እንጂ የሸጠኝን ሕማም እኔ ባዶ ልጅህ ከታምርህ በላይ ምክርህን አልሰማም። ታዘበኝ እንግዲህ ደዌ መምህሬ ምልጃ ምስጋናህን በዕድሜ ዘመን ልኬ እንዳላስታወሰኝ ጌትነት ጠፋኝ ካጋዘኝ ባርነት ወደ ስትፈውሰኝ። ታዘበኝ እንግዲህ ማዳንህ ጠሊቁ አልጋ ቢያሳዝለኝ ያዘኑልኝ ሁሉ ደስታዬ እንዲለኩት ባልጸና ጉልበቴ አሸከምከኝ ብዬ ከስሽ ያሳነስኩት። እሱ አላቆመኝም እንደ ጅረት ሲፈስ እንኳን ልገምድለት ለደምህ ራፊ ከከሳሽህ ድርድር ከዘባችህ ተርታ ላኖርኩብህ ጥፊ። እንደ ትሁት ባሪያ ክብር በሰበረው ዓይንህ እያየኸኝ ሰው የለኝም ብትል ምሬ ላኩህ እንጂ ስለምን መታኸኝ ብላህ አትጠይቀኝ። ምን መልሳለውና በሽተኛ ልቤን ትሞግተዋለህ? ባዳንከው መዳፍ ስር የጥፊህን ሰንበር ቀድመህ ታውቀዋለህ። እንኳንስ ልካፈል የመስቀልክን ግማድ ከእጅህ ተቀብዬ ባደፈ ምስክር ቅዳሜ ያቆምከኝን ዓርብ ዕለት ሰቅዬ ተነሳው አልልም አልጋዬን ብሸከም የቆምኩ የመሰለኝ ከጫንኩት ለማነስ መውደቄ ምን አለኝ? ዝምታህ ጥልቀቱ፣ ዝምታህ ስብከቱ፣ ዝምታህ ውበቱ፣ ዝምታህ ስለቱ በጥፊ ሰንበር ላይ እርቃኔን ቢስለኝ ከመድቀቄ በላይ ጽናቴ ሰበረኝ። የታለህ አልጋዬ ባክህ ተሸከመኝ ማረኝ ስል የኖርኩት ዘመኔን ጥራና ስጋዬ ክንዳሙ አላበረታኝም ካንተ ጉስቁልና። የታለህ ደዌ ማቄን ፈልግልኝ ከእምባዬ ተሻርከህ ጣሬና